አስመራ ከተማ በተካሄደው የነጻነት ትርኢትም መርቲ ካርኒቫል ላይ የተለያዩ ትርኢቶችም በኤርትራ ብሔራዊ ቴሌቪዥን ኤሪ ቲቪ አማካኝነት በቀጥታ ላይቭ መተላለፉ የሚታወስ ሲሆን ይህ 2 ሰዓት ከ30 ደቂቃ በላይ በፈጀው ትርኢት ላይ አንድም ኤርትራውያን ወንድሞችንና እህቶችን ከልብ የሚወዱ በርካታ አገር ወዳድ ኢትዮጵያኖችን በእጅጉ ያስደነገጠ ያሳዘነና አግራሞትን ያጫረ ትርኢትም ተስተውሏል። በዝግጅት ክፍላችን የደረሱን ሰሞንኛ ጥቆማዎችም እንደሚያመለክቱትም ለባሉ ድምቀት ሲባል ብቻ ያ ደም አፋሳሹና ለ30 ዓመታት የዘለቀው የኢትዮ ኤርትራ ጦርነት ሲጀመር አይደለም ጦርነቱ ሲቋጭ እንኳን ለመወለዳቸው የሚያጠራጥሩ ጨቅላ የኤርትራ ልጆችን የቀድሞ የኢትዮጵያ መከላከያ ሰራዊት የደንብ ልብስም በማልበስም አንድ አረንጓዴ ቢጫና ቀይ ቀለም የኢትዮጵያ ሰንደቅ ዓላማ የሚውለበለብበት ተራራን እንዲጠብቁ በማስመሰል ከሻቢያ ወይም ካሁኑ የኤርትራ ወታደሮች ጋር ውጊያ በማካሄድ ኢትዮጵያኖቹን በሞትና በምርኮኝነት እንደተሸነፉ የሚያሳይ አጭር ትርኢትም ተስተውሏል። መግደል መገደል መማረክ መማረኩ ማሸነፍ መሸነፉ የጦርነት ባህሪና በቅርቡ በሁለቱ ገዢዎች ማለትም በሻቢያና በወያኔ ከድንበር ይገባኛል ጦርነት ሳቢያም ከሰባ ሺህ በላይ አምራች ዜጎች በነበሩትም በገበሩበት እልቂት ላይ የታዘብነው የቅርብ ጊዜ አሳዛኝ ክስተት ሲሆን በአስመራ ውስጥ ሰሞነኛው ካርኒቫል ትርኢት ላይ ከሁለቱ 10 ዓመታት በፊት የተካሄደው ክስተትን ለማስታወስ ሲባል በተካሄደው የፕሮፓጋንዳ ትርኢት ላይ ኢትዮጵያኖቹ በየትኛውም ስፍራና በየትኛውም አጋጣሚ በሐዘናቸው በደ ደስታቸውና በስብስባቸው ልዩ ክብርና ስፍራ የሚሰጡትን ልዩ መለያቸው የሆነው አረንጓዴው ቢጫውና ቀዩ ሰንደቅ ዓላማን በመሬት ላይ በመወርወርና በእግራቸውን በመረጋገጥ ታሪክ ይቅር የማይለው አሳዛኝ ድርጊትም ኤርትራኖችን አፍቃሪና አክባሪ የሆኑም አገር ወዳድና ለሰንደቅ ዓላማቸው ልዩ ፍቅር ያላቸው ኢትዮጵያኖችን ስሜት መንካቱን ሰሞኑን በፌስቡካችንና በእጅ ስልኮቻችን የደረሱን በርካታ ቅሬታዎችና ተቃውሞችም ይገልጻሉ።